ማንን ምን እንጠይቃሎ? ዘውትር ከሰኞ እስከ አርብ በሸገር ማለዳ እርሶ ይጠይቁ፣ እኛም ለምላሹ እንጠይቃለን። ማንን ምን እንጠይቃሎ? ሄሎ። አይ ተነስተልን። ተነስተልን። እንደምን አደሩ? ተናግሪር መስከት። የታካቢን ያሉት ማን ይባላሉ? ሶስ እኔ አሁን ወደ ቀይራ አካባቢን ያለሁት። እሺ። ቢኒያም ይባላሉ። ምን አጋጠመው አቶ ቢኒያም? እዚህ እኛ አካባቢ ሰሚት አካባቢ ነው ሰፈሬና ከአራት አመት በፊት የጤና ቢሮ የሆነ ሁለቱን ሆስፒታሎች በአዲስ አበባ ሶስት ሪፈራል ሆስፒታሎች ሊሰሩ በዚህ በሚዲያ ተገልጾ ነበረ። በአዲስ አበባ መስተዳደር ቢሮ አሰሪነት ማለት ነው። ከእነዚህ ሶስት ሆስፒታሎች መካከል አንዱ እዚህ እኛ ሰፈራ የሚሰራው ከሰሚት መድኃኔዓለም ቤተ ክርስቲያን ወይም ካምብሪጅ ትምህርት ቤት አለ። ከሱ ጀርባ የሚሰራ አንዱ ሪፈራል ሆስፒታል ነው። በወቅቱ ያ ሆስፒታል በሚዲያ እንደተገለጸው 2.1 ቢሊዮን ብር ነው ዋጋው። እያንዳንዳቸው ሆስፒታሎች በዚህ አካባቢ በሆነ ዋጋ እንደሚሰሩ ነበር የተገለጸው። በተለያዩ ሚዲያ በጋዜጣም ተገልጾ ነበር እና በዛ መልኩ እኛ ሰፈር ያለው ተጀምሮ ነበረ እና አሁን ከአራት አመትም በኋላ ምንም ከመሬት ውስጥ የወጣ ነገር የለም። መሰረቱ ተጀምሯል። በጣም ትልቅ ጉድጓድ ተቆፍሯል፣ ታጥሯል። መሰረቱ የተወሰነ ተሰርቷል እና ባለበት ነው የቀረው እና አንዳንድ ግንባታ የሚያውቁ ሰዎችን ስንጠይቅ እንደው ያለውን ሁኔታ ከአንድ ግንባታ ለማካሄድ ቢያንስ የቅድሚያ ስራ ማስጀመሪያ ለተቋራጩ ከ20-30% ቅድሚያ ክፍያ ተብሎ የሚከፈል እንዳለ፣ ያም ከ400 ሚሊዮን እስከ 600 ሚሊዮን የሚደርስ ተቋራጩ ብር ወስዶ ሊሆን እንደሚችል ነው የሰማነው እና ግን መሰረቱም አልወጣም። አራት አመት ሞላው። አሁን በጣም የሚያሳዝነው ያው ግንባታ በወቅቱ ባለመጠናቀቁ ምክንያት በአካባቢው ማህበረሰብ ራሱ በከተማችን ያለው የጤና ችግርን ከመቅረፍ በተጨማሪ ያው ለትምህርት ተቋማትም ተጨማሪ ተማሪዎች ሊሰለጥኑበትም ሪፈራል ሆስፒታል እስከሆነ ድረስ ያንን አገልግሎት ከመስጠት በተጨማሪ በአካባቢው ደግሞ ኢኮኖሚያዊና ማህበራዊ ጠቀሜታዎችን የሚያመጣበት ሁኔታ ይኖር ነበረ ይህ ሆስፒታል በወቅቱ ቢገነባ። አሁን ይሄ ባለመሆኑ ራሱ ፕሮጀክቱ ዛሬ ይሰራ ቢባል እኔ እንትን ካለው በአራት አመት ብዘና ፖሊስ ባለው የዋጋ ግሽበት ምክንያት እጥፍ ዋጋ ሊጠይቅ እንደሚችል ይመስለኛል እና የማቴሪያሉ ዋጋ በመጨመሩ የሰራተኛ ዋጋ በመጨመሩ በዚህ ምክንያት የሚመጣው አዲሽናል በጣም ከፍተኛ የሆነ ኮስት በማን ነው የሚሸፈነው? በአካባቢው እንደ ያው ከመንግስት ገንዘብ ከደሃው ህዝብ ገንዘብ በሚሰበሰብ ግብር ነው እና ይሄ ነገር ራሱ ለመንግስትስ ለህዝብስ ጉዳት አይደለም ወይ? እንዴት ዝም ተባለ እና ባለቤት ያጣ ጉዳይ ነው። ባለቤቱ የአዲስ አበባ ከተማ ጤና ቢሮ ወይም የአዲስ አበባ ከተማ አስተዳደር ነው የሚሆነው እና ይህንን እንድትጠይቁልን ነበር። እንዴት ዝም ይባላል ይህን የሚያክል ፕሮጀክት? ከዚህ በፊት እርስዎ አሁን የጠቀሷቸውን የአዲስ አበባ ጤና ቢሮም ሆነ ወይንም እርሱ የሚያስተዳድረው የአዲስ አበባ ከተማ አስተዳደርን ወይም እዛው ፕሮጀክቱ አካባቢ ቀረብ ብላችሁ ይሄ ነገር ምን ሆኖ ነው የዘገየው የማይሰራው ብላችሁ የጠየቃችሁበት አጋጣሚ አለ? እኔ እንደዚሁ ምናልባት እዛው አካባቢ ላይ ፕሮጀክቱ ላይ የሚንቀሳቀሱ ሰዎችን እንዴት ነው ምንድን ነው ሁኔታው ስንል ኢቭን ለሰራተኛ ለመክፈል እንኳን የሚቸገረበት ሆኖ ሲጨቃጨቁ አይተናል። የሆነ ቀን አንድ ጊዜ እና ለሰራተኛም እንኳን ገንዘብ በበቂ ሁኔታ እየመጣ አለመሆኑን ፕሮጀክቱ ላይ የታየው ነገር ማለት ነው። ከዛ ውጪ ግን ያው በሚዲያ ነው ሞር እኛም አሁን ፐርሰናሊ በግል ሄደን ብትጠይቅ እንትን የሚሆን ነገር ስለሌለ ምናልባት ካልሆነ የአካባቢው ማህበረሰብ ጋር በጋራ ሆነን ወይ ከዚህ ከንቲባዋ ጽሕፈት ቤት ሄደን እንጠይቅ እንደሆን ነው እንጂ በሚዲያ ቢጠየቅ ምናልባት እንደው መልስ የሚሰጡ ባለስልጣናትን ቀጥታ ከማወቅ ማፋያ በሚዲያ ይሻላል በሚል በተናጠል ነው። እስካሁን በጋራ ሆነን ተደራጅተን የሞከርነው ነገር የለም እውነቱን ለመናገር። አሁን ምንድን ነው የሚታየው? ታጥሯል? ግንባታ እንቅስቃሴ አለ ወይስ በአጠቃላይ ሙሉ ለሙሉ ቆሟል? ፍሪዝ ያደረገ ነገር ነው ያለው። ያው መሰረቱ የተወሰነች ሌቭል ድረስ ተሰርታ ቆሟል። ከዛ ውጪ ጥበቃዎች አሉ፣ እንዲሁ ቆሞ ነው ያለው። ምንም ይሄ ነው የሚባል እንቅስቃሴ የለም። የሆነ 10-15 ሰራተኞች እንዲሁ ለመታየት ያህል ይታያሉ እንጂ ምንም ነገር የለም። በጣም አመሰግናለሁ። እሺ፣ መልካም ቀን ይሁንልዎት። እሺ፣ እግዚአብሔር ይስጥልኝ። እሺ።
ማንን ምን እንጠይቃሎ? አድማጮቻችን ቀደም ሲል አድማጫችን ላነሱ ጥያቄ መልስ ለማግኘት ወደ አዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ስልክ ደውለናል። ሄሎ ሄሎ አቤት ተናስልን እንደምን አደሩ ዶክተር ዮሐንስ? እግዚአብሔር ይመስገን። ከሸገር ኤፍኤም 102.1 ሬዲዮ ነው መደውልልዎት። እሺ ዶክተር ዮሐንስ አንድ አድማጫችን ደውሎ ለርሶ ጥያቄ ሰላቀረበ። እሺ እሱን ላቀርብልዎት ነው የደወልኩልዎት። በአዲስ አበባ ጤና ቢሮ በከተማ ውስጥ ይገነባሉ ተብለው ከአንድ አራት ዓመት በፊት የመሰረተ ድንጋይ ከተጣለባቸው ሆስፒታሎች መካከል አንደኛው ሲምስ አካባቢ የሚገኝ ነው። ከአራት ዓመት በኋላም ግን ገና መሰረቱ አልወጣም፣ ሆስፒታሉ ምን ግንባታው ቆሟል፣ እኛ ምናየው ነገር የለምና ምንድነው የሆነው? የከተማውን ጤና ቢሮ ጠይቁልን ስላሉ ነው የደወልኩልዎት ዶክተር። እሺ እና አድማጭ ተጠየቁት እውነት ነው ዘግይቷል። ቦሌ አጠቃላይ ጀነራል ሆስፒታል ነው እንደተባለው እንዳልከው ግንባታው የተጀመረው በሶስት ዓመት በፊት ከለውጡ በፊት ነበር የተጀመረው። ነገር ግን አሁን ባለው ሁኔታ እንደተባለው በሚጠበቀው ልክ እየተሰራ አይደለም። በተደጋጋሚ ኮንትራክተሩንም እንግዲህ አሁን በባለቤትነት የሚያሰራው ማንዴቱ የተሰጠው ለኮንስትራክሽን ቢሮ ነው። የጤና ቢሮ ቢሆንም ኦነርነቱ አሁን ያለው በህግ በአዋጅ የተሰጠው ስልጣን ግንባታዎችን ተከታትሎ እንዲያስፈጽም ለኮንስትራክሽን ቢሮ ነው። ስለዚህ ያለው ሁኔታ ምንድን ነው? ግንባታው በሚፈለገው ልክ አይደለም። ኮንትራክተሩም ሁኔታ ባሰረው ልክ እንትኑን ኤክስኪዩት እያደረገ ስላልሆነ በተደጋጋሚ የተለያየ መድረኮች ተፈጥረው ብዙ ማስጠንቀቂያዎች ተሰጥተውታል። አይ ቲንክ ይሄ ሃየር ሌቭልም የሚታወቅ ነው። በሚጠበቀው ልክ ባለመሄዱ እንግዲህ እንደ ከተማ መስተዳደር ያዋጣል ብሎ የሚባለውን እርምጃ ይወሰዳል። እንግዲህ ምክንያቱም የዛሬ ሶስት ዓመት የተሰጠበት ውለታና ዛሬ ላይ እሱን ተርሚኔት አድርጎ ወደ ሌላ ቢገባ ሊያመጣ የሚችለው አሉታዊና አዎንታዊ ተጽዕኖዎቹ ታይተው እንግዲህ የሚወሰድ ይሆናል። ነገር ግን ኮንትራክተሩ እንደተባለው ኦልሞስት ስራውን ያቆመ በሚመስል መልኩ ነው። ከመሰረት እንትን ያለፈ ስራ ለምንድን ነው ኮንትራክተሩ በገባው ውለታ መሰረት? የተለያየ ምክንያት የተለያየ እንግዲህ የኮንስትራክሽን ኢንዱስትሪ ላለፉት ሁለት ዓመት የነበረ እንትን እናውቃለን። በርካቶች ግንባታቸው መዘግየት፣ መጓተት በርካታ ነገሮች ያነሳሉ። እንግዲህ ክሊያንት እኛ በነበርንበት ጊዜ ከእኛ በኩል ሊነሱ የሚችሉ ቅሬታዎች የሉ። መጀመሪያ ላይ የራይት ኦፍ ችግር ነበር፣ ሁሉም ተፈቷል። ከዛ ውጪ እንግዲህ በኮንትራክተሩ ችግር ምክንያት የዘገየ ነው። በከተማ መስተዳደሩ ወይንም በክሊያንት ወይንም ከክፍያ ጋር ተያይዞ ሳይሆን ኮንትራክተሩ የራሱ የኮንትራክተሩ ድክመት ስለሆነ እርምጃ ሊወሰድበት እንግዲህ ኦልሬዲ መንገድ ፕሮሰስ ተጀምሯል እና ይሄ እንግዲህ በርካታ ምክንያቶች ነው የሚያነሱት። ኮንትራክተሩ የሚያነሳው ስፔሲፊካሊ ከዚህ ኮንስትራክሽን ጋር ብቻ ሳይሆን በጣም በርካታ ኮንስትራክሽኖች ሀገሪቷ ላይ ስላሉን ከዛ ጋር ተያይዞ ክፍያ፣ እንደዚህ አይነት ነገሮችን ነው የሚያነሳው። ስፔሲፊካሊ ግን በሆስፒታሉ ዙሪያ ባሉት ነገሮች በከተማ መስተዳድሩም ይሁን ከክሊያንት ሳይድ ያለ ችግር የለም። የኮንትራክተሩም አሁን አልቆ መረከብ የሚገባው ጊዜ ነበር። አልዘገያችሁም ታዲያ ዶክተር ዮሐንስ? ያው እንግዲህ እንደነገርኩ ይህንን እርምጃ መውሰድም ማንኛውንም ነገር ተርሚኔትም ማድረግ የሚችለው በአዋጅ ስልጣን የተሰጠው ኮንስትራክሽን ቢሮ ነው። ስለዚህ ኮንስትራክሽን ቢሮ ነው ይህንን እርምጃ መውሰድ የሚችለው። እኛ ግን በውለታው መሰረት በተገባ ውለታ መሰረት ተጠናቆ የሚረከብ ጊዜ በማለፉ ሊወሰድ የሚገባው እርምጃ እንዳለ በተደጋጋሚ ለኮንስትራክሽን ቢሮም በደብዳቤም እንደው ስብሰባን በማድረግ ተነጋግረናል። ስለዚህ እንግዲህ በተባለበት ጊዜ ባለመጠናቀቁ መቼም የኮንስትራክሽን ወጪ ነገርም ሊጨምር ይችላል። ስለዚህ ይጨምራል፣ ምንም ጥያቄ። ኃላፊነት ማን ነው የሚወስደው ታዲያ? ኮንትራክተሩ ይህንን የገባውን ውለታ አለመፈጸሙ የሚያስጠይቀውም እንግዲህ ለሚደርሰው ማንኛውም ነገር ኪሳራ የሚጠየቀው ኮንትራክተሩ። እኛንም በጣም የሚያሳስበን ነው ይሄ። ትልቅ አቅም ሊሆን እዛ አካባቢ ላይ ቦሌ ላይ እንደምታውቀው ሆስፒታል የለም እና ከቅርብ ጊዜ ወዲህ ደግሞ ትልቅ የመኖሪያ መንደር የተገነባበት አካባቢ ስለሆነ በዛ አካባቢ ህብረተሰብ ያ ነገር ውል መሆኑ ትልቅ የህዝብን ጥያቄ እንደሚመልስ ስለምናምን እኛም የዚህ ነገር መዘግየት በጣም ነው የሚያሳስበን። ቅርበት እንግዲህ እኛም ፑሽ እያደረግን ነው። ዶክተር ዮሐንስ ጫላ አዲስ አበባ ጤና ቢሮ ኃላፊ በጣም አመሰግናለሁ። መልካም ቀን ይሁንልዎት። አሚን። እኔም አመሰግናለሁ። መልካም ቀን።